ሰላም የቅኝት ፊልም ተከታታዮች፣ ዛሬ ዘቢች የሚል ርዕስ ያለው የአድቬንቸርና ሮማንስ ይዘት ያለው ፊልም እናቀርብላችኋለን። አብራችሁም ሪቻርድ በታይላንድ ሀገር ለአስደሳች ጉብኝት ይገኛል። ረንዳውን በሚባል ሆቴል ክፍል ይዞ እየኖረ ነው። አንድ ቀን ወደ ክፍሉ መግባት ይቸገራል። ከክፍሉ አጠገብ ከወንድ ጓደኛዋ ጋር ክፍል ይዛ የምትኖረዋ ፍራንሲ ረድተው ወደ ክፍሉ ገባ። አልጋው ላይም ጋደም እንዳለ በግድግዳው በኩል ጎረቤቶቹ ፍራንሲና ፍቅረኛዋ ሲያወሩ እየሰማቸው እንዳለ ዳፍ የሚባል ሰው ከሌላኛው ክፍል ሆኖ ለሪቻርድ ስለሚስጥራዊ ከተማ ወጣ ብሎ ስለሚገኘውና የተከለከለ የወንዝ ዳርቻ ይነግረዋል። ሪቻርድ ስለዚህ ቦታ በታላቅ ጉጉት ሲያስብ አደረ። በነጋታው ወደ ክፍሉ ሲመለስ በሩ ላይ ካርታ ያገኛል። ከዛም ዳፊን ስለ ካርታው ሊያናግረው ወደ ክፍሉ ሲገባ ዳፊ ራሱን አጥፍቶ ያገኘዋል። ሪቻርድ ፖሊሶችን ስለ ሁኔታው ካናገረ በኋላ ለጎረቤቶቹ ስለ ካርታውና ሚስጥራዊ የወንዝ ዳርቻ ይነግራቸዋል። ሁሉም ስለ ቦታው በጣም ደስተኛ ሆኑ፣ ጉጉትም አደረባቸው። ኢቴን የፍራንሲ ፍቅረኛ ወደ ቦታው ለመሄድ የሚያስፈልጋቸውን ነገሮች አሰበ። በነጋታውም 800 ኪሎ ሜትር ያህል ርቀት ከተጓዙ በኋላ አንድ የወንዝ ዳርቻ አካባቢ ለማረፍ ተስማሙ። ኢቴን ሚስጥራዊ የወንዝ ዳርቻ በቀላሉ ሰው ሊደርስበት እንደማይችል በማሰብ አጠገቡ የሚገኘውን ወንዝ ዳርቻ ሄደው በመዋኘት ቦታው ላይ ሊደርሱ እንደሚችሉ ነገራቸው። አመሻሽ ላይም ሪቻርድ ወደ ያዘው ክፍል ለመግባት ሲሞክር ቁልፉን ያጠዋል። ሁኔታውን ያስተዋሉ ሁለት ዋናተኞች ጎረቤቶቹ ሪቻርድን እንዲቀላቀላቸው ጋበዙት። ሁለቱ ሰዎች ስለ አንድ የወንዝ ዳርቻ በውስጡ ንጹህ ውሃ፣ ነጭ አሸዋና ክሪስታል የያዘ ምናባዊ ቦታ እያወሩ ነበር። በነጋታውም ሪቻርድ ጉዞውን ከመጀመሩ በፊት የካርታውን ኮፒ አስቀምጦላቸው ሄደ እና ሪቻርድ በጀልባ ወደ ቀጣዩ መዳረሻቸው ተጓዙ። አመሻሽ ላይም የደረሱበት ቦታ ላይ ድንኳን ዘረጉ። ሌሊት ላይ ፍራንሲ የምሽቱን ምስል ፎቶ በማንሳት ላይ ሳለች ሪቻርድ ከእንቅልፉ ተነሳ። ሪቻርድ በፍራንሲ ተስቧል። ጠጋ ብሎ ልክ እሷ ፎቶግራፍ እንደምታነሳው የኛ ፕላኔት ሌሎችም ሊኖሩ እንደሚችሉ በተመስጦ ነገራት። እሷን ፈጠን ብላ ይህ የተለመደ አንድ አሜሪካዊ ወንድ የፈረንሳይ ልጅን ለመማረክ የሚጠቀምበት ብልሃት እንደሆነ ነገረችው። በነጋታው ሶስቱም ቦታው ላይ ለመድረስ ምን ያህል መዋኘት እንደሚጠበቅባቸው መገመት ጀመሩ፣ ርቀቱ ረጅም ከሆነ ሊከብዳቸው እንደሚችል በማሰብ። በመሃል ሪቻርድ ዘሎ በመግባት መዋኘት ጀመረ። ሁለቱም ተከተሉት። ከረጅምና አድካሚ ዋና በኋላ የወንዝ ዳርቻ ላይ ደረሱ። ወደፊት በመጓዝ ጥቅጥቅ ወዳለ ሳርና ዛፎች ውስጥ ገቡ። ሪቻርድ ፊት ለፊቱ በገመድ የታሰረች ጦጣና ከታች እንቅልፉን የተኛ AK-47 የሚባል ጠመንጃ የያዘ ሰው አየ። ጦጣዋም ሰውየውን መቀስቀስ ጀመረች እና ሪቻርድ ተክሎቹ ውስጥ በድንጋጤ ተደበቁ። ብዛት ያላቸው ሌሎች ጠባቂዎችም እነ ሪቻርድን መፈለግ ጀመሩ። ጦጣዋ ብታገኛቸውም ሪቻርድ ጦጣዋ ላይ ውሃ በመርጨት ያሉበትን ሳትጠቁም በፊት አምልጠው ቦታ ቀየሩ። ሪቻርድ በስተግራ የሚወስድ መንገድ አሳይቷቸው ጉዞ ጀመሩ። ብዙ ከተጓዙ በኋላ ረጅም ፏፏቴ ላይ ይደርሳሉ። ፏፏቴውን በማመንታት ስሜት እንዝለል አንዝለል እያሉ በመከራከር ላይ ሳሉ ፍራንሲ በቅጽበት ዘላ በመግባት ሁለቱንም ብርታት ሆናቸው ዘለው ገቡ። በሁኔታው ተደስተው በመሳቅ ላይ እያሉ ኬቲ የሚባል ሰው በመገረም አጨበጨበላቸው። ኬቲ እና ሪቻርድን ወደ መንደሩ ወሰዳቸው። ምንም እንኳን አነስ ያለ በዋሻ ውስጥ የሚገኝ ቦታ ቢሆን የሚያሰቡት በደንብ የተደራጀ ህብረተሰብ ያለው መንደር ውስጥ ደረሱ። ቦታው ላይ እንደደረሱ ሳል ወደምትባል የህብረተሰቡ መሪ ወሰዳቸው። ለሳልም ሪቻርድ ከዳፊ ያገኘውን ካርታ አሳዩት። ሳልም ዳፊ አንዱ የዚህ ህብረተሰብ መስራች እንደነበረ ነገረቻቸው። በመቀጠልም የእነሱን ነጻነት እንደሚጠብቁና ካርታውን ለሌላ ሰው እንዳልሰጡ ጠየቀቻቸው። እነ ሪቻርድም ለሌላ ሰው እንዳልሰጡና ሚስጥራቸውን እንደሚጠብቁ ቃል ገቡላት። ከዛም ካርታውን አቃጥላ ሶስቱንም ወደ ሚስጥራዊው ንጹህ ውሃ፣ አሸዋ እንዲሁም ክሪስታል ወዳለውና ዙሪያውን በገደል ወደ ታጠረው የወንዝ ዳርቻ ወሰዷቸው። ሶስቱም ያሰቡበት ቦታ በመድረሳቸው እጅግ ተደሰቱ። አመሻሹንም በደስታ አሳለፉ። በቀጣዩ ቀን ሳል ህብረተሰቡ እንዴት ራሱን በራሱ እንደሚያስተዳድር አስጎበኘቻቸው። ብቸኛው የንግድ እንቅስቃሴያቸው ሳር በምትባል አቅራቢያ ከተማ ነው። ይህም ከጎረቤት ገበሬዎች መካከል በሚደረግ ስምምነት ነበር የሚካሄደው። በመቀጠል እነ ሪቻርድ እንዴት አሳ እንደሚያጠምዱ አለማመዷቸው። ሪቻርድን በፍጥነት ጥሩ አሳ አጥማጭ ሆነ። ህብረተሰቡ በሁሉም እድሜ ክልል የሚዘወተሩ የተለያዩ ስፖርትና መዝናኛዎች አሏቸው። በቦታው ሪቻርድ የሳል ፍቅረኛ የሆነውን ባግ በተደጋጋሚ ስለሚያሾፍበት አምርሮ ይጠለዋል። ባግም ሪቻርድን አይወደውም። ህብረተሰቡ አንድ የተለመደ ባህል አለው። ይኸውም ወደ ህብረተሰቡ አንድ ሰው ሲቀላቀል የማህበረሰቡ ምልክት እርስ በርሳቸው እንደሚነቃቀሱ ነው። ፍራንሲ ሪቻርድን ነቀሰችው። አንድ ቀን ሪቻርድ ፍራንሲን እየሰረቀ ሲመለከታት ኬቲ መጥቶ ከፍራንሲ ጋር መሆን እንደማይችል እያብራራለት ሳለ በቦታው አንድ ወጣት የማህበረሰቡ አባል ወደ ከተማ ሄዶ የጥርስ ሐኪም ማግኘት እንዳለበት በስቃይ ስሜት መጮህ ጀመረ። ነገር ግን ሳል መሄድ እንደማይችል ትነግረዋለች። ሪቻርድ አንዳንድ ጊዜ ሰዎች ጉዳታቸውን ለገቡት ቃልና ሚስጥር ሲሉ መቻል እንዳለባቸው ነገራቸው። የሰውየውም ጥርስ ለሶስት ሆነው ነቀሉለት። በዛ ምሽት ፍራንሲ ሪቻርድን ወክ እንዲያደርጉ ጠየቀችው። በወሬያቸው መሀልም ፍራንሲ ሪቻርድን እንደወደደችው፣ ነገር ግን ከኢቴን ጋር አብራ ስለሆነች የእሱ መሆን እንደማትችል አወራችው።
በውሃ ውስጥ መዋኘት ጀመሩ። በመቀጠልም መሳሳም፣ ይህንንም በሚስጥር መያዝ እንዳለባቸው እርስ በርስ ቃል ተግባቡ። ብዙም ሳይቆይ በቀጣዩ ቀን ኢቴን እንዳወቀባቸው ለሪቻርድ በንዴት ነገረው። ሁሉም ሰው እንዳወቀም አስረዳው። ምንም እንኳ ሪቻርድ ለማስተባበል ቢሞክርም ኢቴን በሁለቱ መሃል እንደማይገባና ፍራንሲ ደስተኛ እንድትሆን እንደሚፈልግ ነገረው። ዶፍ ዝናብ በሚጥልበት ጊዜ ክሪስቶ የተባለ አሳ አጥማጅ በዚህ ጊዜ አሳ ማጥመድ በጣም ከባድ እንደሆነ አስረዳቸው። ዝናቡ ለሳምንታት ሊቆይ እንደሚችል፣ አንዳንዴም ለከፍተኛ ረሃብ እንደሚዳርጋቸው ነገራቸው። ሪቻርድም ካለበት በመነሳት እድሉን ለመሞከር የክሪስቶን ማጥመጃ ይዞ መዋኘት ጀመረ። ወደ ኋላ ዞሮ ሲመለከት ሌሎቹ በመደናገጥ እየጮሁ ቢያወሩትም ሊሰማቸው አልቻለም። ትንሽ ቆይቶ ከኋላ ሻርክ ወደሱ ሲመጣ ተመለከተ። ሪቻርድም ባለ በሌለ ኃይሉ ሻርኩን አምልጦ ወጣ። ከትንሽ ቆይታ በኋላ በእራት ሰዓታቸው ሪቻርድ እንዴት አድርጎ ሻርኩን እንዳመለጠ ሲያወራ ሁሉም በመገረምና በደስታ ሲሰሙት ነበረ። ባክ ግን አልተገረመም። ይልቁኑ ሕፃን ሻርክ እንደሆነና ዝም ብሎ እንደለፋ ተናገረ። ከትንሽ ጊዜ በኋላ ሳል ለህብረተሰቡ ሩዛቸው በፈንገስ እንደተጠጋ ነገረቻቸው። ይህም ማለት አንድ ሰው ከሳል ጋር ከተማ ደርሶ መምጣት አለበት። ምክንያቱ ባልታወቀ ሁኔታ ማንም ሰው በፍቃደኝነት አብሯት ይሄዳለሁ የሚል ሰው ጠፋ። ስለዚህ ሳር ሪቻርድን አብሯት እንዲሄድ አዘዘች። ምንም እንኳ ሪቻርድ ከፍራንሲ ጋር ጥሩ ጊዜ እያሳለፈ ስለሆነ ለመሄድ ቢያቅማማም ትዕዛዝ ስለሆነ ከመቀበል ውጭ ምርጫ አልነበረውም። ሁሉም ነዋሪዎች አንድ በአንድ ለሪቻርድ የሚገዛላቸውን ዝርዝር ሰጡት። በአብዛኛው ምግብ ነክ፣ ባትሪና የጤና መጠበቂያ እቃዎች ነበሩ። በመጨረሻም ባግ ሪቻርድን ከፍቅረኛው ሳል ጫፍ እንዳይደርስና ከደረሰም ስለሚከተለው ቅጣት አስፈራራው። ሪቻርድ ኤር ኮንዲሽነርና ቀዝቀዝ ያለ ቢራ በጣም አሰኝቶት ነበረ። ነገር ግን ከቦታ የተመረጠበት ምክንያትና ሳል ቦታውን በሚስጥር እንዲያዝ ያደረገችበት ምክንያት ገባው። ምክንያቱም በሚስጥር ቦታው ካልተያዘ ይህንን የመሰለ ሁኔታ ሊያጋጥም ይችላል። ግብይታቸውን ከጨረሱ በኋላ ሳልና ሪቻርድ መጠጥ ቤት ተቀምጠው ሪቻርድ ከዚህ በፊት ካርታውን ኮፒ አድርጎ የሰጣቸው ዋናተኞች ያገኛቸዋል። ካርታው የሚያመላክተውን ቦታ ለማየት መወሰናቸውን ይነግሩታል። ሪቻርድም ካርታው የውሸት እንደሆነና የወንዝ ዳርቻውም እንደሌለ ነገራቸው። ነገር ግን አላመኑትም። ሪቻርድ በሁኔታው በጣም ተናዶ አንዱን አንቆ ጮህባቸው። ይህን ሁሉ ነገር ታየ ነበረችው ሳል ለሪቻርድ የምር የካርታውን ኮፒ እንደሰጣቸው ብትጠይቀው መናገር አልፈለግም። ይልቁኑ አንድ ጊዜ ብቻ ካርታውን እንዳዩት ነገራት። ሳልም በረጅሙ ከተነፈሰች በኋላ ሰዎቹ ካርታው ከሌላቸው ወደ ቦታው መሄድ እንደማይችሉ በማሰብ ይህን ነገር ለሪቻርድ በሚስጥር እንደምትይዝለት ቃል ገባችለት። ለዚህም ክፍያ የሆን ዘንድ በዛውን ቀን ማታ ሳልና ሪቻርድ አብረው አደሩ። ወደ ሚስጥራዊ ቦታ እንደተመለሱም ሪቻርድ ግዛ የተባለውን ዝርዝር አውጥቶ እቃዎቹን አደለ። ለፍራንሲ ያዘዘችውን ካሜራ ሰጣት። ፍራንሲ ግን ለሪቻርድ በጥርጣሬ መንፈስ የከተማ ቆይታውን ከሳል ጋር እንዴት እንደነበረ፣ ሳል ሪቻርድን ትፈልገዋለች የሚባለውን ወሬ በማሰብ ጠየቀችው። ሪቻርድ ነገሩ ስለገባው በከተማ ቆይታቸው ጊዜ ምንም እንዳልተፈጠረ እየሳመ ነገራት። ፍራንሲ የግሩፑን ፎቶ አነሳች። አንድ ቀን ሪቻርድ በተንጠልጣይ አልጋ ላይ ሆኖ ጌም በመጫወት ላይ ሳለ ከውጭ የስቃይ ጩኸት ይሰማል። ወደ ውጭ ሲወጣ ከዋናተኞቹ አንዱ በሻርክ ጥቃት ደርሶበት ክፉኛ ተጎድቶ ወድቆ ያያል። ሪቻርድም ደም የፈሰሰበትን ቦታ እየተከተለ ወደ ወንዝ ዳርቻው ሮጠ። ከዛም ክሪስቶ እግሩ ላይ ከፍተኛ ጉዳት ደርሶበት ወድቆ ያገኘዋል። ወደ ውስጥም ተባብረው አስገቡት። ሳልም ጉዳቱን ተመልክታ ይህን ሚስጥራዊ ቦታ ማይናገር ከሆነ ወደ ከተማ ሄዶ ሆስፒታል መጠቀም እንደሚችል ነገረችው። እሱም እዚሁ ከከተማ ሐኪሞች መጥተው እንዲያክሙትና ወደ ውሃው አካባቢ እንዳይወስዱት ለመናቸው። ሳልም እሱ እንደማይሆን ወይ ስምምነቱን አክብሮ ሄዶ እንዲታከም ካልሆነ እዚሁ ሆኖ እድሉን እንዲጠብቅ ነገረችው። በቀጣዩ ቀን ሁሉ ለክሪስቶ ጓደኛ ያላቸውን አክብሮትና ፍቅር እያሳዩ ቀበሩት። ከቀብር ስነስርዓቱ በኋላ ሁሉም ወደ ኖርማል ለመመለስ ቢሞክሩም የክሪስቶ የማያቋርጥ ስቃይ፣ ለቅሶና ጩኸት የግሩፑን ስሜት እጅጉን ረበሸ። ሪቻርድ በተመስጦ ሆኖ በሐዘን ስሜት የቦታው እውነታ አንድ ሰው ሲጎዳ ወይ እድለኛ ሆኖ ያገግማል ወይንም ደግሞ ይሞታል። ከዛም ሁሉም ስለሱ መልካምነት አውርተው ምንም እንዳልተፈጠረ መተው መሆኑን ገባው። የግሩፕ አባላት የክሪስቶ ስቃይና ለቅሶ ስለረበሻቸው ምንም እንኳን ኢቴን አይሆንም ቢል ክሪስቶን ወደ ጫካ ውስጥ እድለኛ ሆኖ እንዲያገግም ወይንም እዛው እንዲሞት ወሰዱት። በነጋታው ሁሉም ሰው ወደ ኖርማል የዕለት ተዕለት እንቅስቃሴያቸው ተመለሱ። ከትንሽ ጊዜያት በኋላ አንድ ቀን ሳል ሪቻርድን ወደ ሌላኛው ከፍ ያለው የቦታው ስፍራ ወሰደችው። ዋናተኞች ሚስጥራዊን ቦታ ካርታ ይዘው መግቢያ ቦታ ሲያፈላልጉ በአጉሊ መነጽርም አሳየችው። ሳል ከእነሱ አካባቢ ጎረቤት የሆኑ ገበሬዎች ተጨማሪ ሰዎች ወደ ቦታ እንዳይመጡ ደጋግመው ከዛቻ ጋር እንደነገሯት ነገረችው። ቀጥላም ለሪቻርድ እዚህ ቦታ እነኚህ ሰዎች ወደ መጡበት እስካልተመለሱ ድረስ መቆየት እንደማይችሉ አስጠነቀቀችው። ሪቻርድ ሰዎቹ ለጥቂት ሳምንታት ብቻ ሊቆዩ እንደሚችሉ ሊያስረዳት ቢሞክርም ልትሰማው አልፈለገችም። በዛን ቀን ምሽት ፍራንሲ ሪቻርድን በጥፊ መታው። ሳል በከተማ ጊዜ በሄዱበት ወቅት ስለተፈጠረው ነገር እንደነገረቻት ነገረችው። ሪቻርድ ይህን እንደሚፈጠር ያውቅ ነበር። ሪቻርድ ጊዜ በሄደ ቁጥር ሊዝናናበት የሚችልባቸውን ነገሮች መፈለግ ጀመረ። ከዛም ጎረቤት ገበሬዎችን መከታተልና የዕለት ተዕለት እንቅስቃሴያቸውን መመልከት ጀመረ። ሪቻርድ ይህንን ልክ እንደ ቪዲዮ ጌም አስቦ ነበር የሚያደርገው። ብቻውን ረዘም ላለ ጊዜ በዚህ መንገድ እያሳለፈ ከግሩፕ ጋር ያለው ግንኙነት ቀነሰ። ሪቻርድ አዲስ 3 የጌም ተጫዋቾችን ያገኛል።
እንደተለመደው እየተከታተለ ትንኮሳውን ይከተላል። እንደ ሪቻርድ ምናባዊ ጨዋታ ጫካው የሱ ግዛት፣ ገበሬዎቹ የሱ ጠባቂዎችና የሱ ሚሽን ወይም ተልእኮ ካርታውን ከዋነተኞቹ ማስመለስ ነው። ቀስ በቀስ ሪቻርድ ጤነኝነቱን እያጣ መጣ። ቂላቂል ነገሮች ላይ ማተኮርና በአእምሮ መሳል ጀመረ። አንድ ቀን ኬቲ ሪቻርድን ቼክ ለማድረግ ሪቻርድ ጋር ሄደ። በሚገርም ሁኔታ ሪቻርድ ራሱን ሳይሆን አገኘ። ከዛም ለሪቻርድ ከዚህ ሁኔታ ራሱን ማውጣት እንዳለበትና ግሩፑን መቀላቀል እንዳለበት ቢነግረውም ሊሰማው አልቻለም። ሪቻርድ በመጃጃሉ ቀጥሎ በጫካ ውስጥ ወጥመዶችን መስራት ጀመረ። ከጅላጅል ምናባዊ ሀሳቡ ወደ እውነታው እያመራ ይመስላል። ሪቻርድ አሁንም የገበሬዎቹን ቤት መከታተል፣ የጦር መሳሪያዎቻቸውን በተኙበት ጊዜ መነካካቱን ቀጥሏል። የአንዱን ገበሬ ራሱ ላይ የሚያስረውን ጨርቅ አንስቶ ራሱ ላይ አሰረ። ዋናተኞቹ ወደ እነ ሪቻርድ በታንኳ መምጣት ጀምረዋል። በቅርቡም እንደሚደርሱ እርግጥ ነው። ሪቻርድ እያንዳንዱን እንቅስቃሴ እየተከታተለ ነው። ወደ ቦታው እንደደረሱ ዋናተኞቹ እጅግ በጣም በመደሰት ይዘቱን ይጨፍሩ ጀመረ። ይህም የሪቻርድ ምናባዊ ጋርዶች ወይንም የቦታው ገበሬዎች ትኩረት ሳበ። መሳሪያም ይዘው ዋናተኞቹን ተጠጉ። ዋናተኞቹን በሁኔታው ተደናግጠው ለገበሬዎቹ እዚህ መገኘታቸው ስህተት እንደሆነና ወደ መጡበት እንደሚመለሱ በፍርሃት ስሜት ነገሯቸው። ይህም እንደማይሰራ ሲያዩ ብር ለመስጠት ጠየቁ። ግርግሩ እየተባበሰ ነው። አንዱ ዋናተኛ ወደ አንዱ ገበሬ ሲጠጋ ገበሬው ቀልሃውን ሳበ። በአንዴው ቦታው በጩኸት ተረበሸ። ገበሬዎችም የቀሩትን ሁለቱንም ወንድ ዋናተኞች ገደሏቸው። ሴቷ ብቻ ቀረች። ሪቻርድ አሁንም አልነቃም። ነገሩን የምናባዊ ጨዋታ አካል አድርጎ መጫወቱን ቀጥሏል። ሪቻርድ ልጅቷ ላይ ሳታስበው ቦታ ዘግቶ ጮኸባት። ደንግጣም ቆመች። ወዲያው ገበሬዎቹ ተኩሰው ገደሏል። ሪቻርድ ለጥቂት ሰከንዶች ደርቆ ቀረ። ከዛም ወደ እውነታው ተመለሰ። አንዱ ገበሬ ሪቻርድን እንዳየው ያሳድደው ጀመር። ነገር ግን በሪቻርድ ወጥመድ ስር ገብቶ ሞተ። ሪቻርድ ፏፏቴው ላይ ዘሎ በመግባት ወደ ካምፓቸው ደረሰ። ግሩፑ በቦታው የስድስት ዓመታት ቆይታቸውን እያከበሩ ነበር። ሳል ለመልካም የወደፊት ዓመታት ጽዋዋን አነሳች። ሪቻርድ ተደብቆ እያያቸው ስለ በፊቱ የራሱ ማንነት ማስታወስ አልቻለም። በዚህ ቦታ እስከቆየ ድረስም ራሱን እንደማይሆን አሰበ። ፍራንሲን ከመሃላቸው ሳያያት ወሰዳትና ከዚህ ቦታ አብራው እንድጠፋ ተማጸናት። ከዛም ወደ ጫካ ውስጥ ሄደው ኤቴንን አገኙት። ከዚህም ቦታ አብረው እንዲሄዱ ሪቻርድ ለማሳመን ሞከረ። ነገር ግን ኤቴን እዚህ ቦታ ላይ ክሪስቶን በዚህ ሁኔታ ጥሎት መሄድ እንደማይችል ነገረው። የክሪስቶን እግር በጋንግሪን እንደተጠቃና ወደ ሰውነቱም እንደተሰራጨ፣ በዚህ ሁኔታም ከስቃይ በስተቀር ብዙም እንደማይቆይ ግልጽ ነው። በዚህ መሃል ፓርቲው እንደተሟሟቀ ቀጥሏል። ሪቻርድ ሁለቱ እንዲሄዱና ጀልባው ላይ እንዲጠብቁት እና የክሪስቶን ጉዳይ ለእሱ እንዲተውለት ነገራቸው። ወዲያው ሁለቱም እየሮጡ ወደ ወንዝ ዳርቻ በመሄድ ላይ ሳሉ በገበሬዎች ተያዙ። ሪቻርድ በከፍተኛ ሀዘንና ለቅሶ ክሪስቶን ከስቃዩ እንዲገላገል አደረገ። ሪቻርድ ቦታውን ለቆ ሊወጣ ሲል እሱም በገበሬዎቹ ተያዘ። ዋናው የገበሬዎቹ አለቃ ወደ ቦታው ካርታውን ይዘው የሚያመጡ ሰዎች ለኑሯቸውና ለቤተሰቦቹ እንዳሰገው በቁጣ ሳልን እየተመለከተ አወራ። ከዛም ሁሉም ሰው ቦታውን ለቀው እንዲወጡ አዘዘ። ሳልም እውነታውን ለማውራት ስትጀምር ሪቻርድ በድንጋጤ እንዳታወራ ለማሳመን ሞከረ። ሳል አፉን እንዲዘጋ ጮኸችበት፣ ሁሉም የሱ ጥፋት እንደሆነ። የገበሬዎቹ አለቃም ሰሞኑን በእነሱ ዙሪያ ሲያንዣብብ የነበረ እቃቸውን ሲነካ እና ወደ ቦታው አዳዲስ ሰዎችን የሚያመጣው ሪቻርድ እንደሆነ ገባው። ከዛም ተሽከርካሪ ሽጉጥ ውስጥ አንድ ፍሬ ቀልሃ አስገብቶ ለሳል በመስጠት እድለኛ ሆና ሪቻርድ ላይ መተኮስ ከቻለች እዚህ ቦታ ላይ መኖራቸውን መቀጠል እንደሚችሉ ነገራት። ባግ የሳል ፍቅረኛ ሪቻርድን ከቆመ ምሰሶ የውሃ ላይ ታሰረው። ሪቻርድ ለመትረፍ ተአምራትን እየጠበቀ ነው። ሳል በሙሉ ልብ ሪቻርድን ለመግደል ቆርጣለች። ሪቻርድ ይህንን ሁኔታ ምንም እንኳን ክሪስቶን ባያይ፣ የተቀሩት የግሩፕ አባላት እዚህ ቦታ ለመቆየት የሚያስከፍላቸውን ዋጋ በግልጽ አሁን ያያሉ አለ። ሳል በንዴት ቀላሁን ሳበች፣ ሽጉጡ ግን አልተኮሰም። ሪቻርድ ተደሰተ፣ ሳቀም። በግሩፕ አባላት በሁኔታው መናደድ እና ቦታውን ጥሎ ለመሄድ መነሳት የገበሬዎቹ አለቃ በግርምት ፈገግ አሰኘ። ከሳል በስተቀር ሁሉም ቦታውን ለቀው በመውጣት ኖርማል ህይወታቸውን በጓደኝነት ቀጠሉ። ለቆይታችሁ እናመሰግናለን። ከቅኝት ፊልም